መጀመሪያም አቤቱታ ማቅረብ አማራጭ አይደለም። እንደውም የበለጠ ጥቃት ለመዳረግ ነው ሰዎች አቤቱታ የሚያቀርቡት ማለት ነው። ምንድን ነው ማረግ የምንችለው? ያ ሙቭመንት የሴቶች ሙቭመንት ምን ማረግ ይችላል ሲል አንዱ በጣም ፖለቲካ ጨምሩ የሚል አስተያየት ሰጣለሁኝ። በኋላ ማመጣው ፖለቲካ ቀንሱ የሚል ደግሞ አስተያየት ሰጣለሁ። እነዚህ የጥቃት ሰለባ የነበሩ ወይም ሰርቫይቨር ሴቶች ተቋማት አይጠብቁኝም፣ አልተከላከሉኝም ብለው ነው የሚያስቡት። ስለዚህ ተቋሞቹን ይጠብቁኛል ብለው ሊያስቧቸው የሚገባቸውን ተቋማት ያጠቁኛል ብለው ነው የሚፈሩት ማለት ነው። ስለዚህ ይህንን ሪስቶር ማድረግ በጣም ከባድ ነው። እንደ ተጎጂ ብቻ ሳይሆን እንደ ውሳኔው አካል ሆነው የሽግግር ፍትህን ተግባራዊ በማድረግ ፖሊሲውን ተግባራዊ በማድረግ ሂደት ውስጥ ደግሞ ሲኖሩ ነው የተሟላ የሚሆነው። ግን ወደ እኩልነት ለእውነት ስንመጣ ምንድን ነው የሚያስፈልገን? ለሴቶች የሚታገሉ ሴቶች መሆን ያስፈልጋቸዋል። ተጠሪነታቸው ለጠቅላይ ሚኒስትር አብይ እንደሆነ ለሴቶችም ተጠሪ የሆኑ ሴቶች ያስፈልጉናል። ችግሩ ትንሽ አይደለም፣ መጠነ ሰፊ ነው። ቤተሰብን ይነካል፣ ግለሰብን ይነካል፣ ሀገርን የሚነካ አይነት ነገር ስለሆነ ስለዚህ ሴቶቹ የሚያገግሙበትን ደግሞ ነገሮች ማመቻቸት ያስፈልጋል ማለት ነው። እኔ ሲፈን ጥሙራ ቢፍቱ የምትባል ሲስተር ሲፈን አለችኝ። በእኔን የምትጠራ ልጄ በእኔ ትጠራለች። ሲፈን ጥሙራ ማለት የጀመርሽውን ትግል ጨርስልሻለሁ ማለት ነው። ሲፈን ጥሙራ የመጀመሪያ ልጄ በእኔ ትጠራለች። ከባውንደሪ አልፈን እንደ ሴት እንደ ሰብአዊነት ማሰብ መቻል አለብን። ኤቭሪ ታይም ሴቷ ስትጠቃ ሴቷ ተጠቅታለች፣ ወላይታው ወይም አማራው ተጠቅቷል የሚለውን አይደለም ማሰብ ያለብን። አንድን ነገር ትሮማቲክ ነው ትሮማቲክ አይደለም የሚለውን ነገር የሚወስነው ሰዎች ለገጠማቸው ነገር የሚሰጡት ትርጓሜ ነው። የራሱ ተቋም የሴቶችን ጉዳይ የሚከታተል ተቋም ተጠናክሮ አለመውጣት ሌላው ችግር ነው። ምክንያቱም ይህንን በበላይ መሪነት መምራት ያለበት የሴቶች ሚኒስትሪ ነው። እንዲያውም ወንዶቹ ናቸው ሞር አካል መሆን ሴቱ ሴቱን ማሳፈር ማጠብቂው ነው። ምክንያቱም እሷ ነገ በእሷ ላይ የሚደርስ ኦር እህት ኦር ሁሉም ላይ ያለ ነገር ነው እና ወንዶቹ ደግሞ ሞር አዌርነሱን ሲያውቁት እውነቴ ነው የምልሽ መዋጮ ላይ ራሱ ወንዶች ናቸው የሚያዋጡት።